ከውጭ ጉዳይ ሚኒስቴር ፈቃድና ወቀና ውጪ ማንኛውም የክልልም ሆነ የፌደራል መንግስት የስራ ኃላፊ ከውጭ ሀገራት ጋር ግንኙነት ማድረግ እንደማይችል በሚኒስትሮች ምክር ቤት ጭምር ውሳኔ መተላለፉን የውጭ ጉዳይ ሚኒስቴር አስታውቋል። ከዚህ በተጨማሪ የሚኒስቴሩ ያለፉት 9 ወራት የስራ አፈጻጸም ለህዝብ እንደራሴዎች ምክር ቤት በቀረበበት ጊዜ የዩጋንዳ ጦር በምክር ቤቱ በሽብርተኝነት ለተፈረጀው የህወሓት ቡድን ወታደራዊ ድጋፍ እየሰጠ ነው መባሉን ተከትሎ ከሀገሪቱ መንግስት ጋር እየተነጋገረ መሆኑ ተመልክቷል። ኤርሚያስ በጋሻው ተጨማሪ ያለው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተቋማቸውን የ9 ወራት ስራ አፈጻጸም ባቀረቡ ጊዜ መስሪያ ቤታቸው ተቋማዊ ማሻሻያ ሲያካሂድ ሁሉንም አይነት የኢትዮጵያን ዲፕሎማሲያዊ ግንኙነቶች መፈተሹን ገልጸዋል። ለሚስዮኖች የሚያስፈልገውን የሰው ኃይል ማጥናት፣ ማብቃትና መመደብ እንዲሁም ዋና መስሪያ ቤቱን ማጠናከር ደግሞ ሌላው ያለፉት 9 ወራት የትኩረት አቅጣጫዎች ነበሩ ብለዋል። ሚኒስትሩ ይህንንና ሌሎችንም ጉዳዮች በሪፖርታቸው ካብራሩ በኋላ በርካታ ጥያቄዎች በህዝብ እንደራሴዎችና በምክር ቤቱ የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ቀርበውላቸው ምላሽና ማብራሪያ ሰጥተዋል። ከተነሱ ጉዳዮች መካከለም የኢትዮጵያና አሜሪካን ግንኙነት የተመለከተው አንዱ ነበር። ኢትዮጵያ ከባይደን አስተዳደር ጋር የተሻለ ግንኙነት እንዳላት የገለጹት ሚኒስትሩ በህጋውጪው ዘንድ ግን አደገኛ ሲሉ የገለጿቸው የማዕቀብ ህጎች መዘጋጀታቸውን አስታውሰዋል። ህጎቹ እንዳይጸድቁ ለማድረግ ምን እየተሰራ ነው ለሚለው የእንደራሴዎቹ ጥያቄም ተከታዩን መልሰዋል። አንደኛ ከዩኤስ አድሚኒስትሬሽን በየደረጃው ካሉት መሪዎች ጋር ጥሩ ግንኙነት ነው። ኢትዮጵያ ጥሩ ጀምራለች። ኢትዮጵያ ጋር የበለጠ ግንኙነታችንን ማጠናከር እንፈልጋለን እያላችሁ በሌላ መልኩ ደግሞ እኛን የሚወጋ እኛን ወደ ችግር የሚያመራ ፕሬሸር በሌላው ተቋም ይመጣል። ምን ማለት ነው? የብለንኛ ፊት ለፊት እንደገጠምናቸው በዛ ብቻ ላቆም እዛ ያለው የዲሲ ዲያስፖራ ባለት ሚሽኖቻችን ሚሽናችን በዚህ ተጠናክሮ ስራ እንዲገባ ከዚህ ሃይ ሌቭል ዴሊጌሽን በከፍተኛ ደረጃ ተደራጅቶ በእያንዳንዷ ይህን ጥያቄ በሚያቀነቅኑ ስፖንሰር በሚያደርጉ ቢሮ እየዞር የኢትዮጵያን አቋም ምን አይነት አደገኛ መንገድ እየተከተሉ እንደሆነ የሁለቱን አገሮች ግንኙነት የማይመጥን አካሄድ እንደሆነ እንዲገነዘቡት እያደረግን ነው። ሌላው የኢትዮጵያ ሰላም ማስከበር ተልእኮ በዛሬው ስብሰባ ከተነሱ ጉዳዮች መካከል አንዱ ነው። ኢትዮጵያ ከኮሪያ እስከ ላይቤሪያ፣ ከኮንጎ እስከ ሩዋንዳ፣ ከሶማሊያ እስከ ሱዳን በርካታ የመንግስታቱ ድርጅት የሰላም ማስከበር ተልእኮችን በስኬት የፈጸመች ስለመሆኑ ተጠቅሷል። ሱዳን አብየ ግዛት ላይ በዚያው መቅረት ከፈለጉ የሰራዊቱ አባላት ጋር ተያይዞ ግን ተመድ ሉዓላዊነትን የሚነካ ጥያቄ አቅርበዋል ብለዋል ሚኒስትሩ። እሱ ብቻ አይደለም፣ በቀጣይ በሚኖሩ የሰላም ማስከበር ተልእኮች ላይም መሰል ሉዓላዊነትን የሚጋፉ ጉዳዮች እያንዣበቡ ነው ብለዋል። አብየ ላይ ተልእኮውን ጨርሶ ሊወጣል ሲል አይ ወደ ሀገራቸው መመለስ የማይፈልጉ ደህንነት አይሰማንም የሚሉ ስጋት ያላቸው ኃይሎች አሉ። እኔ ልግባና ልየት አካሂጄ ለይቼ የማስረከባችሁን ብቻ ተቀብላችሁ ወደ ሀገራችሁ ውሰዱ ብሎ ዩኤን ይጠይቃል። ማን ወደ ሀገሩ ይመለሳል? ማን አሳይለም ይጠይቃል? ማን ምን ይሆናል የሚለውን እኔ ልወስንላችሁ ነው። ይሄ የት ተደርጎ ያውቃል? ይሄ ተገቢነት የሌለው ነው የሚል በጽናት ነው የታገል ነው። በዛ አግባብ በእኛው ስርዓት ነው ማኔጀር ነው። ሌላው አሁን እያንዣበበ ያለው የኢትዮጵያ ሰራዊት ከሰብአዊ ጥሰት ጋር የሚጠረጠር ስለሆነ ለማንኛውም የሰላም አስከባሪ ኃይል ስምሪት የተስማሚነት ምዘና ያስፈልገዋል የሚል ደግሞ አዲስ ፓኬጅ መጥቷል። ይህም በመሰረቱ ተቀባይነት የለውም። ለኢትዮ ሱዳን የድንበር ጉዳይ ዘላቂ መፍትሄ ከመሻት አንጻር የውጭ ጉዳይ ሚኒስቴር ምን ያህል ርቀት ተጉዟል የሚለው ደግሞ ሌላኛው ከቋሚ ኮሚቴው የቀረበ ጥያቄ ነበር። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ይህን ሲመልሱም ሱዳን በኃይል በወረረችው አካባቢ ጂኦግራፊውንም ስነ ህዝቡንም ለመቀየር ጥረት እያደረገች መሆኑን ጠቅሰው የኢትዮጵያን አቋም በተከታዩ ምላሻቸው አንጸባርቀዋል። ይህ ችግር በሰላም እንዲፈታ ማድረግ የምንችለው ሁሉ እያደረግን እንቀጥላለን። በየትኛውም መመዘኛ ግን ግዛታችን ይመለሳል። ይህንን አስምረን ከከፋ ጉዳት በመለስ ባለ ሰላማዊ መልክ ዘላቂ መፍትሄ እንዲያገኝ ኢትዮጵያ አቋሟን አጠንክራ የምትቀጥል ይሆናል ማለት ነው። በሌላ በኩል ከውጭ ሀገራት ጋር ዲፕሎማሲያዊም ሆነ ማንኛውም ግንኙነት ማድረግ በፌደራል መንግስት አስፈጻሚ አካልነቱ ለውጭ ጉዳይ ሚኒስቴር በአዋጅ የተሰጠው ኃላፊነት እንደሆነ ይታወቃል።
ይሁንና ይህን ኃላፊነት አንዳንድ ከፍተኛ የመንግስት የስራ ኃላፊዎችና የክልል ርዕሰ መስተዳድሮች ተቋሙ ሳያውቀው ግንኙነት በማድረግ ወይም ግንኙነትን የሚጎዳ ንግግር በማድረግ ሲጥሱ ይስተዋላል። ሚኒስትሩም ለዚህ ተቋማቸው ምን የርምት እርምጃ ወስዷል ተብለው ከህዝብ እንደራሴዎች ተጠይቀው ነበር። የሚኒስትሮች ምክር ቤት ኦፊሻሊ ውሳኔ ያሳልፋል። ማንኛውም ሚኒስተር መስሪያ ቤት ሚኒስተር የመንግስት ከፍተኛ ኃላፊ ከየትኛው የውጭ አካል ጋር ግንኙነት ሲያደርግ ለውጭ ጉዳይ በማሳወቅና በማስፈቀድ የውጭ ጉዳይ የመነጋገሪያ ጭብጥ መነሻ በማገናዘብና ከራሱ ተቋም ጋር በማስተሳሰር መሆን አለበት የሚል ውሳኔ ተወስኗል። በጣም ብዙዎቹ ይህንን አግባብ ተከትለው እየቀጠሉ ነው። አንዳንድ ግንኙነቶች ሲደረጉ አሁንም ያንን እውን ያላረጉ በሚኒስቴር መስሪያ ቤት ደረጃ ባይሆንም በአንዳንድ ተቋማት ደረጃ እንዳሉ አረጋግጠናል። ቶሎ ብሎ ወደዚህኛው መስመር እንዲስተካከል ይከባል። ይህ በእንዲህ እንዳለ የዩጋንዳ ሰራዊት በኢትዮጵያ በሽብርተኝነት ለተፈረጀው የህወሓት ቡድን ወታደራዊ ድጋፍ አድርጓል መባሉንና የሰነድ ማስረጃዎችም መኖራቸው ተጠቅሶ ለቀረበላቸው ጥያቄ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ምላሽ ሰጥተዋል። እውነት ነው። ይህን ጉዳይ በተለያየ መልክ መግለጫ ሲወጣ ዝም ብለን አላየ ነው። አምባሳደሯን እዚህ ያሉትን የዩጋንዳ አምባሳደር ጠርቶ የማወያየት የእኛን አቋም የመግለጽ እዚህ ብቻ ሳይሆን የእኛ አምባሳደር ካምፓላ ያሉትም ኦፊሻል መልእክት ይዘው እንዲቀርቡ ያንን ማብራሪያ የመጠየቅ ከዚህም አልፎ ባለፈው ሳምንት እንትን ብለን ከሆነ እዚህ የሚሊተሪ ኦፊሰር ስብሰባ ላይ የእኛ የሚመለከታቸው ከነሱ የመከላከያ ሚኒስትር ጋርም በዚህ ጉዳይ ላይ ውይይት ተደርጓል። ትላንትናም በአጠቃላይ ምንድን ነው ይህ ጉዳይ የሚለውን በውጭ ጉዳይ ደረጃ ዝርዝር ግምገማዎችን አካሄደን ቀጣይ የምንሄድበትን አቅጣጫ በግልጽ አስቀምጠናል። በቀላሉ የሚታይና የሚተው አይደለም።